ጠቅላይ ሚኒስትር ዶክተር አብይ አህመድ ከምራብ ጉጂ ዞን አካባቢ ነዋሪዎች ጋር ባደረጉት ውይይት የመልካም አስተዳደርና የመሰረተ ልማት ችግሮቻቸው እንዲፈቱላቸው ነዋሪዎቹ ጠይቀዋል መንግስት የህብረተሰቡን ጥያቄዎች ለመመለስ ከፍተኛ ጥረት እያደረገ መሆኑን የገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ ህዝቡም እገዛ ሊያደርግ ይገባል ብለዋል ይህ የአባይ አወረዳ 30 ቀበሌዎች አሉት ከነዚህ ውስጥ አንዱም መብራት የለውም ከ2002 ጀምሮ መስመሩ ተዘርግቷል ግን እስካሁን መብራት የለንም ኤሌክትሪክ ሰረሪ ዳበቴ ጅሩኩን አምስት ዳበቴ መቱራ ይህ የተዘረጋው የኤሌክትሪክ ኃይል አሁንም እንደተዘረጋ ሊቆይ ይችላል ሰላሙን ካረጋገጥን ግን ዘንድሮ እንዳደረግ ነው ሁሉንም በእንጥልጥል የቀሩትን ፕሮጀክቶች ለማጠናቀቅ እንጥራለን ሁሉንም በእንጥልጥል የቀሩ ፕሮጀክቶችን ለማጠናቀቅ እየጣርን እንዳለ ነው ይጠናቀቃል ሰላም ከሌለ ግን ሊጠናቀቅ የሚችልበት መንገድ አይኖርም የኦሮሞ ወጣቶች ጫካ የገቡ ሰዎችም በሰከነ መንገድ ወደ ህዝባቸው ተመልሰው ለህዝባቸው ልማት መስራት አለባቸውም በዚህ ዓመት መረጋጋት በመምጣቱ ይህንን ሰርተናል ልማቱን እንቀጥልበታለን መተጋገዝ አለብን ወኒ ሲንዱባታን ውፍ ወኒ ሰደርካ ጋዴት ትጅሩ ሲሩማ ይዋወል አርጉኒት እናንተ የምትናገሩትን እንሰማለን ነገር ግን በታችኛው የአስተዳደር ደረጃ ሙስናና ሌሎች የመልካም አስተዳደር ችግሮች አልተፈቱልንም እኛ ጋር ያለው አስተዳደር መታየት አለበት ጫሳ ገጀላ እጃርተኒ ጭምስተኒ አከስኒ ሆጀቱ ከንጎቹ ቀቡ ይስኒ ያለውን መዋቅር በማጠናከር እንዲሰራላችሁ ማድረግ ያለባችሁ እናንተ ናቸው። እኛ የራሳችንን ጥረት እያደረግን ነው ግማሹን ተደድተውን ግማሹን የማይረዱን ከሆነ አስገንዝባችሁ መንገድ ማሳየት ያለባችሁ እናንተ ናችሁ ለኢንቨስትመንት ተብለው ከአርሶ አደሩ ላይ የተወሰዱ መሬቶች ምንም ሳይሰራባቸው ረጅም ጊዜ መቆየታቸውንም ነዋሪዎቹ ያነሱ ሲሆን የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ በዚህ ረገድ ያሉ ችግሮችን ለመፍታት እንደሚሰራ ተናግረዋል ኢንቨስትመንት ጋጀታ ሱን ኡማታራ ቡዶ በኢንቨስትመንት ስም ብዙ ትልቅ መሬት ተወስዶብናል ስካውን ግን የተሰራበት ነገር የለም የተለያዩ ፕሮጀክቶች ይሰራሉ ይባላል እኛ ግን የተጠቀምነው ነገር የለም ኢንቨስትመንቲን እንኩኒ ቆናምቡላ ለፋ ቆናምቡላ ራፉ ዳኒ አባቀበ ቶን አፍከኖ ተንተይን አባንቀበ የኛ ሱኒስ ፈየደሜ ኢንቨስትመንት የሚሰራው አርሶ አደሩን ለማፈናቀልና አንድ ቸገር አይደለም መሬት ወስደው ወደ ልማት ያልገቡትን ግን እያየን ነው በጉልበት መሬት ወደ መንጠቅ አንገባም ህጉ በሚፈቅደው መሰረት እንሠራለን ከውይይቱ በኋላም ለጠቅላይ ሚኒስትር ዶክተር አብይ አህመድ ለኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ ለደቡብ ብሔር ብሔረሰቦችና ህዝቦች ክልል ርዕሰ መስተዳድር አቶ ሚሊዮን ማቴዎስ የጉጂ ባህላዊ አልባሳት ስጦታ ተበርክቶላቸዋል